is so hard. Hey guys, so ዛሬ ማለት ነው we're gonna do something different. What? So ምንድነው I know I look crazy, but that is about to change. Human hair order አድርጌ ነበረ ከትላንት ወዲያ ነው መሰለኝ እና ዛሬ ይመጣል። በ3 ሰዓት 4 ሰዓት ውስጥ ምናምን መምጣቱ አይቀርም። ሶ አድርጌ አላቅም። ይሄ ዊጉን ነው ያዘዝኩትኝ እና we're gonna see how እንደምናረገው ምናምን አብረን ፊገር አውት እናደርገዋለን እና ያ ትዝት ገና እንመጣ አሳያችኋለሁ ያደረኩትን ስክሪንሾት አድርጌያለሁ። hello update. So we got the package and I didn't even open it, so አብረን ነው የምንከፍተው ማለት ነው። You are? I'm at the big, I'm at the press robot. Hopefully it fits your head. Abby boy! Yo. So, አሁን ማለት ነው ፀጉሬን አራት ቦታ ሰርቼ እንደዚህ እና ምንድን ነው የምናደርገው አሁን ዩቲዩብ ቪዲዮ ከፍትና ምንም and ይሄ መጀመሪያ ጊዜ ስለሆነ like መጀመሪያ ቪዲዮ አይና start ማለት ነው። So I don't have lights, no glue, no cap. I mean cap አለኝ ግን I don't want to use it. So the first thing that she do is like ይሄንን ገመዱን ትይዝና ከራሱ ጋር ታጣብቀዋለች like this. ይጎን አርጉታለች ማለት ሰነስ አታሰዝ ምናምን እንትን አልከው ኬፕ We're gonna go back to this one, but like this. Okay, this situation control. Good, doesn't ይሄ ደግሞ ጭንቅላቴ ችግር ነው ማለት ነው። ይሄ ፀጉር እዚህ ድረስ ነው። እስኪ በእናትሽ አዲስ ስለሆነ ነገር ሜቢ I'm new to this, bro.
ፀጉሬን እየታጠብኩ right here. But አንድ ነገር ማለት ነው ግሉ ያስፈልገዋል because this part does not stick. የሄድ ግሉ ይሄና ስታክ ሳደርግ ስቲክ ሳደርግ ወደ better I guess but overall በጣም ከባድ ይህን ይመስል ነበር። ከኔ ጋር አብራችሁ ስትራግል ስላደረጋችሁ አመሰግናለሁ። ኤኒዌይስ ሌላ ቪዲዮ እስከምንገናኝ goodbye. You guys and pictures አረግላችኋለሁ ከተነሳሁ ይህንን ይመስላል።